በሀገራችን ህዝባዊና ሃይማኖታዊ በዓላት ይከበራሉ። ህብረተሰቡም አቅሙ በፈቀደው መጠን በዓሉን ለማክበርና ለበዓሉ ግብዓት የሚሆኑ ነገሮችን ለመሸመት ወደ ተለያየ ቦታዎች እንቅስቃሴ ያደርጋል። ከወትሮ በተለየ መልኩ በበዓላት ሰሞን የሚደረገው እንቅስቃሴ ለመንገድ ላይ ትራፊክ መጨናነቅና ለአደጋ መከሰት ምክንያት ሲሆን ይስተዋላል። በዚህም ምክንያት በሰው ልጅ ሕይወትና ንብረት ላይ የከፋ ጉዳት ይደርሳል። ውድ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን በበዓል ሰሞን የሚከሰተውን የመንገድ ላይ ትራፊክ አደጋ በተመለከተና ስለሚደረገው ጥንቃቄ አንድ መሰናዶ አዘጋጅተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በበዓላት ሰሞን የሚከሰተው የመንገድ ላይ ትራፊክ አደጋ በሰው ልጅ ሕይወትና ንብረት ላይ የሚያስከትለው ጉዳት እየከፋ መሆኑን ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ይናገራሉ። አሁን በዓላት በመሆኑ ብዙዎቹ በዓልን ጠብቀው ለመዝናናት የሚወጡ አሉ፣ ቤተሰብን ይዘው ማለት ነው። እና በተለያየ ቤተሰብም ጥየቃ ሄደው ትንሽ መጠጥ ቀምሰው ወጥተው መኪና ይዘው አደጋ ላይ የሚከሰቱ አሉ። አንደኛ የቤተሰብን አካልም ማጣት ነው። ሁለተኛ ደግሞ ትልቁ ክስተት ደግሞ ቤተሰብ እንዳለም የሚያልቁበት አካባቢዎች አሉ። እነዚህ ነገሮች ደግሞ ሲታይ ለሀገራችንም ለኢኮኖሚያችንም ለብዙ ነገር ውድቀት ነው። አመት በዓል ሲሆን ብዙን ጊዜ እንደዚሁ ብዙ መጨናነቅ አለ። አሽከርካሪውም በመንገድ የሚሄደውም ሁሌ ከአመት በዓል ጋር በተያያዘ ችግሮች አሉ። ሰይጣንም ይፈትናል። ስለዚህ ፈተና ውስጥ መግባት የለበትም ሁሌ አመት በዓል ሲኖር ብዙ የመኪና አደጋዎች ይኖራሉ። አመት በዓል ሲሆን ሰው አእምሮ ይወጠራል። በተለይ ወጣቱም በለው መጠጥ ሊኖር ይችላል። አንዳንድ ነገር ገበያ ላይ ትርምሱ ሲኖር ሀሳብ ውስጥ ነው የምትገባው። ሀሳብ ውስጥ ስለምትገባ ግጭቶች ይበዛሉ ብዬ አስባለሁ። የማታ ግጭቶች ከመጠጥ ጋር የተገናኙ የቀን ግጭቶች ነው። በጣም በሀሳብ ስትወጠር ከእኔ ጀምሮ ሳታይ ሁሉ ወደ ኋላ ልትሄድ ትችላለህ፣ ወደፊት ልትሄድ ትችላለህ። ሀሳብ እያወራህም ሊሆን ይችላል። ስልኮች አሉ፣ በዓል ላይ ስልኮች ይበዛሉ እና አእምሮህን ያለመሰብሰብ ወደ አንድ ቦታ አለመሰብሰብ አደጋ ያደርሳል ብዬ አስባለሁ። ሰዎች በበዓል ሰሞን በሚያደርጉት እንቅስቃሴ የመንገድ ላይ ትራፊክ መጨናነቅና አደጋ መከሰት በሰዎች ሕይወትና ንብረታቸው ላይ የሚያደርሰው ጉዳት አስከፊ መሆኑን የልደታ ክፍለ ከተማ የትራፊክ ቁጥጥር ዲቪዚዮን ኃላፊ ምክትል ኮማንደር ሰለሞን ኤርቴቦ ይናገራሉ። ሁሉም እንደ የአቅሙ ባለው ደረጃ ያከብራል በዓሉን። ምናልባት ሁሉም ገበያ ያለበት ማቆራጫዎች፣ አደባባዮች፣ በተለይ የትራፊክ እንቅስቃሴ ለየት ባለ መልኩ ይበዛል ማለት ነው። መጨናነቅ አለ። ዶሮ ይዞ የሚመጣ፣ በሬ ይዞ የሚመጣ፣ በግ የሚሸጥ የሚገዛ፣ ሌላ አይነትም የንግድ ለበዓል የሚሆኑ ነገሮችን የሚሸጡ ሰዎች በየመንገዱ በየቦታ ለመሸጥና ለመግዛት ብዙ ሰው ይንቀሳቀሳል። ሲንቀሳቀስም በዚህ በትራፊክ ዙሪያ እንቅስቃሴ ላይ የሚደርሰው አደጋ ድንገተኛ አደጋ ይደርሳል። ስለዚህ ምናልባት ሰው ምናልባት በዓሉን ምክንያት አድርጎ በሀሳብ ሊሄድ ይችላል።
ሚገዛውን ነገር ነው የሚያስበው። ካልተጠናቀቀ መንገስ ሲሻገር አይቶ አረጋግጦ ተሽከርካሪውን ወይም እግረኛን በእግረኛ ለእግረኛ ብቻ በተወሰነ መንገድ ባለመሄድ ሲሯሯጡ በሀሳብ በብዙ ሰዎች ላይ የትራፊክ አደጋ ይደርሳል። ስለዚህ ምናልባት እግረኛ ይጋጫል ተሽከርካሪ ከተሽከርካሪ፣ ተሽከርካሪ ከተሽከርካሪ ሰው ላይ ከፍተኛ ጉዳት ይደርሳል። ለመንገድ ላይ ትራፊክ አደጋ መከሰት አንዱ ምክንያት የእግረኞች የመንገድ አጠቃቀም ችግርና በእንቅስቃሴ ሰዓት ለመንገድ ላይ ትራፊክ አደጋ የሚያጋልጡ ተግባራትን ማከናወን መሆኑም ተገልጿል። እግረኞች መጣደፍ ነው፣ ግራ መጣደፍ ነው፣ መቸኮል ብቻ ነው። ያች ለሚሄዱበት ብቻ ጉዳያቸውን ለማስፈጸም ነው እንጂ ከኋላቸው ህይወታቸውን ለሚቀጥፈው ነገር ትኩረት አይሰጡም። እና በብዛት በቃ እነሱ ያችን ነገር ሄደን ለማምጣት የምናደርጋት ነገር ነው እንጂ ከኋላችን ከጀርባችን የሚመጣ ነገር አናይም። በአሁን ሰዓት አስቸጋሪ ሆኖ የተገኘው እግረኛ ነው። ያ በጣም አስቸጋሪ ላይ ሆኖ መኪና እየለቀቀን የሚገቡብን አሁን እግረኞች ነው። ለመያዝም ራሱ አልቻለም። ሆቶ ነው ከአቅም በላይ የሆነ ነው። ሜክሲኮ ላይ እየተሰራ ያለው ያንንም ቻሌንጁንም ተቋቁመን ያንንም ነገር እየተቋቋመን እስካሁን ድረስ እየሰራን ነው። በእግረኛ በኩል ላይ መኪና ጋር እየተጋፉ ነው የሚሄዱት። አንደኛ ዜብራ ላይ በክረምት በጎ አድራጎት አሁን ትራፊክ ኤጀንሲ ያዘጋጃቸው ልጆች የበጎ አድራጎት በዜብራ መንገድ እንዲካሄድ በከፍተኛ ትምህርት እያስተማሩ ነው። ይህን እያስተማሩም ሆነ ህብረተሰቦቻችን በየጊዜው በቃ አጋዥ ያስፈልጋቸዋል። ዜብራን አይጠብቁም ይሄዳሉ። በብዛት ደግሞ ስናይ ዜብራ መንገዶችን አንጠቀምባቸውም። ለምን እንደሚፈሯቸው አላውቅም። በበዓላት ሰሞን ደስታ ወደ ሀዘን እንዳይቀየር ከነዱ አይጠጡ ከጠጡ አይንዱ የሚለውን መርህ ተግባራዊ በማድረግ የራሳቸውንም ሆነ የሌሎች ሰዎችን ህይወት ለመታደግ አስፈላጊውን ጥንቃቄ ማድረግ እንዳለባቸው ግለሰቦች ይናገራሉ። ብዙውን ጊዜ አመት በዓል አካባቢ እንግዲህ በባህላችን ጠላ፣ የተለያየ ነገሮች ይኖራሉ። ያንን ጠጥቶ ማሽከርከር ይፈጠራል። በዛን ሰዓት አደጋ ይከሰታል እና ሰው ልጅ መኪና ከያዝን መጠጣት የለብንም፣ ከጠጣን መንዳት የለብንም። እነዚህ ነገሮች አልፎ አልፎ ይከሰታሉ። አደጋው ደግሞ የከፋ ነው። በሰው ልጅ ላይ በተለይ በእግረኛ ላይ ነው ጉዳት እየደረሰ ያለ። በንብረት ላይም ተመሳሳይ ጉዳት እየደረሰ ስለሆነ ሁላችንም መኪና የምናሽከረክር ሰዎች ከእንደዚህ ጥፋት ከእንደዚህ ጥንቃቄ የጎደለ አሰራር መራቅ አለብን፣ መራቅ ይገባናል። ሹፌሩ ብዙ የሰው ህይወት ይዞ ነው የሚሄደውና ከፍተኛ ጥንቃቄ የሚጠበቀው ሹፌሩ ነው። በተለይ ሹፌር ከሆን ቤተሰብ ይዘህ ፍጹም መጠጣት እንደሌለብህ ነው ማምነው። እኔ ለማስደሰት ሂደህ አብረህ ስትደሰት አዝነህ ነው የምትመጣውና ሹፌር በተአምር ሰው ሲያስደስት ሌላው ይጠጣ እንደፈለገ የቻለውን ያህል፣ ሹፌሩ ግን ብዙ ኃላፊነት እኛ ከተሞክሮ ማለት ነው። እኔ ራሴ የምጠጣ ከሆነና ሌላ የሚነዳ ከሆነ ወይ ራሴ መንዳት አለብኝ ወይም ደግሞ እንዳይነዳ ነው ማድረግ ያ ሰውና፣ ሹፌሮቹ ብዙ ኃላፊነት ስላላቸው ባይጠጡ ብዬ ነው ማስበው። አሽከርካሪ በጣም ጥንቃቄ ማድረግ ይፈልጋል። ምክንያቱም በሰከንድ ሽርፍራፊ የሚደረገው ነገር የሚደርሰው ነገር በጣም የዘላለም ጸጸትና የህይወት ብክነት ስለሚሆን በጣም ጥንቃቄ አድርገህ ማንኛውም አሽከርካሪ ቢነዳ እኔ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም የሚደርሰውን ነገር ነው ማሰብ መቻል አለበት። መጀመሪያ የሚደርስበትን ቦታ ሳይሆን የሚያደርሰውን ነገር ነው ማሰብ መቻል አለበት። የዘላለም ጸጸት፣ ቅስፈት፣ የሰውን ህይወት ማጥፋት፣ አካልን ማጉደል ጸጸት ነውና ተረጋግቶ ሹፌርም ተረጋግቶ ቢነዳ እኔ የተሻለ ነው ብዬ ነው የማስበው። አሽከርካሪዎች በበዓላት ሰሞን የሚደርሰውን የመንገድ ላይ ትራፊክ አደጋ ለመከላከል የትራፊክ ሕግና ደንብን አክብሮ በማሽከርከር የተጣለባቸውን ኃላፊነት በአግባቡ መወጣት እንዳለባቸው ምክትል ኮማንደር ሰለሞን ኤርቴቦ ይናገራሉ። በበዓሉ ጊዜ ማንም አሽከርካሪ ረጋ ብሎ ቢያሽከረክር ጥሩ ነው። እግረኛም ቢሆን ቆም ብለው የትራፊክ እንቅስቃሴውን አሽከርካሪው ፍጥነቱን፣ ርቀቱን ቀንሰው መንገድ ቢሻገር መንገድ ቢጠቀም በራሱ ላይም በሌላ ላይም የትራፊክ አደጋ አይደርስም ማለት ነው።
ምናልባት አንዳንድ ጊዜ በባላት ጊዜ ሰው ለማዝናናት ቤተሰብ ይዞ ይወጣል፣ ጎደኛ ይዞ ይወጣል፣ ዘመድ ይዞ ይወጣል። አጋጣሚ አሽከርካሪ ምናልባት ከተሳፋሪ ጋር ያወራ እየተጫወተ የሚደርስ አደጋ አለ። የከፋ ሐሳቡ ወደ ጫወታ ወደ ቤተሰብ ጋር በመሳብ ከነ ቤተሰቡ የሚገጩ አጋጣሚዎች አሉ። ስለዚህ አሽከርካሪ ምናልባት ቤተሰብ ይዞ ሲሄድ መንገድ ላይ ነው ያለው፣ መንገዱን እያስታወሰ ግራና ቀኝ እያየው እግረኛን እያየው ፍጥነቱን ቀንሰው ህጉና ደንቡን አከብሮ ቢያሽከረክር እሱም ቤተሰብም በሰላም ምዝናኑ ከሆነ ዘመድ የሚጠይቅ ከሆነም በሰላም ተመልሶ ወደ ቤቱ ሊገባ ይችላል። አለበለዚያ ባሉ ሳይከበር ሆስፒታል ላይ ነው የሚውለው፣ ፖሊስ ጣባ ላይ ነው የሚውለው። ስለዚህ ህጉና ደንቡን አከብሮ ማሽከረከር ትልቅ ደስታ ነው። ባሉን በደስታ ነው የሚያከብሩት ማለት ነው። ህብረተሰቡ ባሉን በሰላም እንዲያሳልፍና የትራፊክ እንቅስቃሴው እየተሳለጠ እንዲሆን ፖሊስ ቅድመ ዝግጅት አድርጎ ወደ ስራ መግባቱም ተገልጿል። እኛ ዝግጅታችን አንደኛ ገበያ ቦታዎችን የመለያት ህዝብ የሚበዛበትን ቦታዎችን መለያት፣ አደባባዮችን፣ መስቀለኛ መንገዶችን፣ ይህን ሁሉ የመለያት ስራ ቦታዎችን ለይተናል ማለት ነው። ስለዚህ ዝግጅታችን ያው ፖሊስ እንደ ፖሊስ ወይ ትራፊክ ፖሊስ እንደ ትራፊክ ፖሊስ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ በማስተናበር በመቆጣጠር ፍሰቱ እንዲሳለጥ ከመድረክ ከወዲሁ እቅድ አወጥተን ያለው የሰው ኃይል ምን ያህል እንደሆነ አውቀን ምድብ ቦታዎችን ለይተን ቅድመ ዝግጅት አድርገናል ማለት ነው። ስለዚህ ያው ለእኛ ሁልጊዜም የምንሰራበት ስራ ስለሆነ ህብረተሰቡ በሰላም በዓሉን እንዲያከብር ከውዲው ቅድመ ዝግጅት አድርገናል ማለት ነው። ሰዎች በበዓላት ወቅት ለመንገድ ላይ ትራፊክ አደጋ መከሰት ምክንያት ላለመሆን ከዚህ በፊት ከተፈጠሩ አደጋዎች ትምህርት መውሰድ እንዳለባቸው ተገልጿል። እኔ አሁን እንደ ራሴ የምወስደውና እንደ ራሴ ለመምከር የምፈልገው ነገሮች በዓል ጊዜ ብዙ አደጋዎች ተከስተዋል፣ ብዙ ነገሮች አልፈዋል። ግብይት በግ ሊገዛ መኪና ተራ ስትሄድ በግ ተራ ስትሄድ መኪና ተደርድሮ የትራፊክን መንገድ ሲያጨናንቁት ያለ፣ ወደ መርካቶ ስንሄድ አንዳንድ ነገሮች እንገዛለን ብለው ሁሉ መኪና ይዞ የትራፊክ ፍሰቱን ሲዘጋጉት ያለ። እነዚህ ነገሮች ላይ ትልቅ ትኩረት መደረግ ያለበት ምን ነው ይዞ ባይንቀሳቀሱ አካባቢያቸው ላይ በተለያየ ቦታ ባዛሮች አሉ፣ የተለያየ ነገሮች አሉ። እንደዚህ አይነት ቦታ በእግር ሄዶ ገዝቶ መምጣት ቢለመድ መኪና ስለያስከግድ ራስነትን ለማሳየት አይደለም፣ ምናልባት ጭነ ልትመጣ ይሆናል አይደል? በታክሲ ቢሆን እነዚህ ነገሮች፣ ታክሲ ደግሞ ስራው ነው እንጀራው ነው፣ እድሜ ልኩን ብር አገኛለሁ፣ እቁብ ጥላለሁ፣ ቤተሰብ አስተዳድራለሁ፣ በእዳም ያመጣሁት መኪና ተሆነ እዳይን ከፍላለሁ ብሎ ተጠንቅቆ ፕሮግራም አድርጎ ነው። ቤተሰብ ግን አንድ አላማ አለው። በቃ ቤተሰብ ዛሬ ልጆቼን አስደስታለሁ፣ በገዝቼ ወደ ቤቴ እሄዳለሁ የሚለውን ነው የሚይዘው እንጂ እዛ ጋር አደጋውን ክስተቱን አያይም፣ መኪና ማጨናነቁን አያይም። ስለዚህ ይህን እንትን ለእነዚህ ለታክሲዎች ቢሰጥ መማር ያለብን እንግዲህ ከችግር ሰው ለመውጣት አትሊስት ያንን ችግር በደንብ ካወቀ ከዚህ ችግር እወጣለሁ ማለት አለበት። ስለዚህ ለአደጋ ብዙ ሰዎች ተጋልጠው አደጋ ላይ ካሉ ይሄ አደጋ ወደ እኔም ሊመጣ ይችላል መጠንቀቅ አለብኝ ማለት አለባቸው። እኔ ራሴ እንግዲህ ሳሽከረክር ቆይቻለሁ፣ ጥንቃቄ ወስዳለሁ እና በእኔ እጅ የሞተ የለም። ለረዥም ዓመታት አሽከርክር ያለው እና ጥንቃቄ እኔ ወስዳለሁ። ሾፌሮችም በብዛት ጥንቃቄ መውሰድ አለባቸው። ከእግረኛ የበለጠ እነሱ ጥንቃቄ መውሰድ፣ እግረኛ ቀጥሎ ደግሞ የበለጠ ጥንቃቄ መውሰድ አለበት እና ይሄ ጥንቃቄ ካለ አይ ቲንክ ችግር አይፈጥርም። ሰው የተለያዩ ችግሮችን ከሰው ከሰማ ከሚዲያ ከሰማ ወደ እኔ ሊመጣ ይችላል ብሎ ራሱን ዝግጁ ማድረግ አለበት። ስለዚህ እግዚአብሔር የፈጠረ ሰው ለአደጋ መጋለጥ የለበትም። ጊዜው ጠብቆ እግዚአብሔር ማለት የወሰነለት ጊዜ አለ። ያንን ጊዜ ደርሶ ቢሞት ጥሩ ነው እንጂ በአደጋ ለአደጋ ተጋልጠው ቤተሰብ ካለ ቤተሰቦቹም ልጆቹም በጣም አደጋ ውስጥ ይወድቃሉ፣ ማለት ችግር ውስጥ ይወድቃሉ እና ከመኪና አደጋ የሚበልጥ አደጋ የለም። ስለዚህ ከዚህ የሚበልጥ አደጋ ስለሌለ እያንዳንዱ ሰው ለመኪና አደጋ ራሱን ባያጋልጥ ጥሩ ነው። ብዙ ሰዎች ወንድሞቻችን እህቶቻችንም አተን ሊሆን ይችላል፣ ግን
አምና የደረሰብን ዘንድሮም እንዳይደርስብን የራሳችን ጥንቃቄ ብናደርግ መልካም ነው። ጠባቂያችን ፈጣሪ ነው። ከፈጣሪ ቀጥሎም ደግሞ ራሳችንን ህይወታችንን ኃላፊነት ወስደን ራሳችን መጠበቅ ያለብን እንጂ ደንብ አስከባሪ ሆነም ደግሞ አሽከርካሪው ላይ ብቻ ህይወታችን መጣል የለብን። ለምንራመደው ለቆምናትባት መንገድ ዋጋ ልንሰጥ ይገባናል። ዝም ብለን መጓዝ ብቻ አይደለም፣ ለምን ጓዞም ግራና ቀኝ እያየን ለህይወታችን ዋጋ መስጠት ይገባናል። በዓሉ የሰላም የጤና የመተሳሰብ የአንድነትና የፍቅር እንዲሆንላችሁ እየተመኘን የራሳችንም ሆነ የሌሎች ሰዎችን ህይወትና ንብረት ከመንገድ ትራፊክ አደጋ እንጠብቅ እያልን በቀጣዩ መልእክት ተሰናበትናችሁ። ሰላም። በበዓላት ወቅት የሚደርሱ አደጋዎችን ይሰማሉ ያዩትም አሉ። ስለዚህ ምናልባት በዓሉን በደስታ አከብራለሁ ብለው አንድ ሰው ወይ በገዛለሁ ብሎ ሄዶ ዶሮ ገዛለሁ ብሎ ሄዶ የሆነ እቃ ገዛለሁ ብሎ ገባ ወጥቶ መንገድ ላይ መቅራት ደስታው ቀርቶ ሀዘን መሆን ቤተሰቡም ህብረተሰቡም በጣም የሚያዝንበት ሁኔታዎች አሉ። ዛሬ በእኔ ላይ ይደርሳል፣ በእኔ ቤት ላይ፣ በእኔ ቤተሰብ ላይ ይህ የትራፊክ አደጋ እንዳይደርስ ብለው ባለፈው ዓመት እንደዚህ የትራፊክ አደጋ ደርሶ ነበረ። ያ ነገር በእኔ ላይ ቤተሰብ ላይ እንዳይደርስ መጠናቀቅ አለበት። በሰላም በዓሉ ማክበር አለበት። ወደ አዲስ ዓመት መሻገር አለበት ብሎ ማሰብ አለበት። አሽከርካሪም ሆነ እግረኛ፣ መንገድ ተጠቃሚ በሙሉ የትራፊክ አደጋ ሳይደርስ በዓሉን በሰላም ለማክበር ወደ አዲሱ ዓመት ለመሻገር ሁላችንም በጥንቃቄ በአክብሮት በዓሉን ለማክበር ከትራፊክ አደጋ ራሳችን እንጠብቅ እንላለን። ለአዲሱ ዓመት እንኳን በሰላም አደረሳችሁ እላለሁ። Second.